እሺ ዛሬ የምናየው ምንድነው ሲ ፕላስ ፕላስ ላይ ቤዚክ ኢንፑት አውትፑት የተባሉ ሲስተሞችን ነው። ሶ ስትሪንግ ኢን እናደርጋለን አውት እናደርጋለን። እሱን ለመስራት ክሊክ ኦን ፋይል ኒው ሲ ፕላስ ፕላስ ሶርስ ፋይል ኦኬ እንበለው ማክሲማይዝ እናደርጋል። ሶ በዚህ መልኩ ምን ማድረግ እንችላለን? ያው ፕሮግራማችንን መስራት እንችላለን ማለት ነው። ሃሽ ኢንክሉድ አይ ኦ ስትሪም ዶት ኤች ብለን መስራት እንችላለን። ሶ ሜን ፋንክሽኑን ስንጽፈው ኢንት ሜን ቅንፍ ከፍተን ቅንፍ ስንዘጋና ብራስ ከፍተን ብራስ እንዘጋለን። ሶ ይሄኛው የሲ ፕላስ ፕላስ ስትራክቸር ነው። አክቹአሊ በዚህ መልኩ ሴቭ ለማድረግ ክሊክ ኦን ይችን ፋይል ሴቭ እናድርጋት። ሴቭ አስ እንበለው ቤዚክ አይኦ ልበለው ቤዚክ አይኦ ሲ ፕላስ ፕላስ ሶርስ ፋይል ሴቭ ልበለው። ዘን እዚች ላይ ምን ማድረግ እችላለሁ ማለት ነው። አሁን አይኦ ስትሪም የሚባለው ምንድን ነው ማለት ነው? ሄደር ፋይል የሚባለው ነው። ሌላው ምንድን ነው የሚያገለግለው? ለምንድን ነው ይሄ አይኦ ስትሪም የሚያገለግለው ምንድን ነው? ዲስፕላይ አውትፑታችንን ዲስፕላይ የሚያደርግልን ማነው ማለት ነው? አይኦ ስትሪም የሚባለው ነው። ሌላው ምንድን ነው ሲ አውት የሚባለው? አሁን ለምሳሌ እዚህ ላይ ሲ አውት የምንለው አለ፣ ሲኢን የምንለው ኦፕሬተሮች አሉ። ሶ እነዚህ ሲኢን እና ሲ አውት የሚባሉ ኦብጀክቶች ቢልቲን የሆኑ ኪወርድ ናቸው። ዲፋይንድ የሚደረጉ ኢንሳይድ ኤስቲዲ ኔም ስፔስ ነው። ኔም ስፔስ ማለት ይቺ ነች። ኔም ስፔስ ማለት ይቺ ዶት ኤች የምትባለዋ ማለት ነው። አሁን ዶት ኤች የምትባለዋን ትች አያችሁት? ዶት ኤች የምትባለዋን ትች እንደዚህ ማለት እችላለሁ። ዩዚንግ ኔም ስፔስ ኤስቲዲ። ይቺ ማለት ከማን ጋር እኩል ናት? ዶት ኤች ከምትባለዋ እዚህ ስር ከምትገባው ማለት ነው። ሶ መስራት አለመስራቱ እንየው። ሴቭ እንበለው። ከዛ ዲበግ በሉትና ራን በሉት፣ የስ በሉት። ፋንክሽናችን ሰክሰስ ከሆነ ቢውልድ ሰክሰስ ይለናል። ሶ እንዴት ነው ስትሪንግ አውትፑት የምናወጣ የሚለውን እንየው። ስትሪንግ አውትፑት እንዴት እናወጣለን የሚለውን እንየው። ሶ ይሄው መጥቶልኛል፣ ብላክ ስክሪን ይሰራል ማለት ነው ፋንክሽኔ። ሶ ይችኛየት ግን አሁን ኮሜንት ባደረጋት አንሬዲየብል ነው። ሶ ዲበግ ብላችሁ ራን ብላችሁት የስ ብትሉት ምንድን የሚለው የሚለውን እዩት። ይመጣል፣ ሰክሰስ ይላል። ሶ ዶት ኤች የሚባለው ግን ይቺ ዶት ኤች የምትባሏ ምንድናት? ሄደር ፋይል ናት። ይኸው ሄደር ፋይል የሚጀምረው በኤች ስለሆነ ሄደር ፋይል ኤች ስለሆነ ኤች ዶት ኤች የሚደረገው ለዛ ነው። ሶ በዚህ መልኩ ምን ማድረግ እንችላለን ማለት ነው? ሲስተማችንን መጠቀም እንችላለን። ሲ ፕላስ ፕላስ ፕሮግራማችንን ዶት ኤችን የማታደርጉ ከሆነ ይህን ዩዚንግ ኔም ስፔስ ኤስቲዲ የሚባለው መጠቀም ይቻላል ማለት ነው። ሶ እዚህ ላይ እንዴት ነው አውትፑት ስትሪንግ አውትፑት የምናወጣው የሚለውን ነገር እኔው እስኪ እዚህ ላይ ስትሪንግ አውትፑት አውት ፑት እንዴት እናወጣለን የሚለውን እንየው። ሶ ስትሪንግ አውት ፑት የምንለው ሲ አውት ብለን ሌዛን ብለን በዳብል ኮት ውስጥ ነው ስትሪንግ የሚቀመጠው። ስትሪንግ ለምሳሌ ዚስ ኢዝ ማይ ፈርስት ስትሪንግ አውት ፑት ብዬ አሁን እዚህ በዳብል ኮት ውስጥ ያለው ምንድነው ሲ አውት የሚያደርገው? አጠቃላይ ይሄኛው አጠቃላይ ይሄ ሼድ የተደረገው ምንድነው ማለት ነው? ኢትስ ዘ ኮንተንት ኦፍ ስትሪንግ ፎርማት ነው። ሶ ስትሪንግ ፎርማት ሪፕሬዘንት ኢን ኮቴሽን ማርክ ይታያችኋል። ኮቴሽን ማርክ ስላለ በኮቴሽን ማርክ ነው እንትን የሚባለው። ሌላው ምንድነው አሁን ለምሳሌ እቺ ከዚህ በታች እንደዚህ ብለው ሪተርን 0 ብዬ ሪተርን 0 ብዬ ሰሚኮለን ባደርግ የዚች ፋንክሽን ምንድን ነው? ኤግዛይት ስታተስ ኦፍ ሜን ፋንክሽን። የዚህ ሜን ፋንክሽን ኢንት ሜን ብሎ ነው የሚጀምረው። የእሱን ፋንክሽን ዝጋልኝ እንደማለት ነው። ስታተሱን ዝጋልኝ እንደማለት ነው። ሶ ይችኛ አሁን ዚስ ኢዝ ማይ ፈርስት ስትሪንግ አውትፑት የምትለዋ አንድ ስትሪንግ ነች በዳብል ኮቴሽን ስላለ እሱ ዲስፕላይ እንዲሆን ራን እንበለውና የስ እንበለው። ራን ብለን የስ እንበለው
يتايتشوال this is my first string output يلان just enter نبالو ازي لاي كليك ادرغن enter نبالو እሺ ይሄ እንዲወጣልን ነው ይሄ string output ብለን እንጠራዋለን ማለት ነው እሺ ከዩዘሩ input እንዴት string እንዴት እንቀበላለን የሚለውን እስኪ እንየው string አሁን string ከ string እንዴት ከዩዘሩ እንቀበላለን የሚለውን ቀጣይ ላይ እናያለን ብቻ ግን number አሁን ከ number የምንለው የትኛው ነው output አሁን ይሄ output የሚያደርገው ይሄ ምንድነው output ይሄ ምንድነው string ነው እንዴት ደግሞ output እናደርጋለን ምንድን number out ሲ out እንበለው so ለምሳሌ variableachin lemsale kazi belay int x is equals to 1000 below 1000 x value yeteshakamo no si out adirgilin mannin x n binelo ahun ezi lay display miyadirgilin mindinno malatno ezi lay display miyadirgilin mindinno number no malatno x yazon display adirgilin malatno so ይሄን ለማረጋገጥ ብቻ ግን እዚሽ ላይ ሲ አውት የምትሏ ላይ እዚሽ ላይ ለዛን ኢንድል ብለን እንተቀም ዲበግ ብለን ራን እንበለው yes እንበለው ይታያችኋል this is my first የሚለው የቅድሙ አውትፑት ነው 100 የሚለው ደግሞ የማን ነው ማለት ነው የአሁን የሰራ ነው የሁለተኛው ምንድነው ማለት ነው የሁለተኛው እንትን ነው ማለት ነው ሶ በዚህ መልኩ ምን ማድረግ እንችላለን ማለት ነው ሶ 100 ምንድነው ናምበር አውትፑት ነው አውትፑት የሚያደርገው ምንድነው ናምበሩ ነው ሶ ሲ አውት የሚባለው ይሄኛው ሲ አውት የሚባለው እሺ ሲ አውት የሚባለው ይሄ ሲ አውት የሚባለው ምንድነው ዋናው ፋንክሽኑ የሲ አውት ፋንክሽን ምንድነው የሚለው ኦብጀክት ነው ኦብጀክት ሲሆን የሚያገለግለው ምንድነው እዚ .h የተባለው ላይ ወይም std የሚባለው ላይ ነው የሚያገለግል ምን ለማድረግ ነው የሚያገለግለን የሚለውን ያው በኮቴሽን ማርክ ወይም በሌዛን ሳይን የተቀመጠው ማንኛውም ቫልዩ ዲስፕላይ እንዲያደርግልን የሚያደርግ ነው ሶ በዚህ መልኩ መረዳት መቻል አለብን የሚለውን መያዝ መቻል አለብን ሌላው ምንድነው ኢንፑት እንዴት እንጠቀማለን የሚለው ነገር እስኪ እኔ ስታንዳርድ ኢንፑት ዲቫይስ የሚባለው ሲን ነው ስታንዳርድ አሁን ይሄኛው ስታንዳርድ አውትፑት ነው እስካሁን ድረስ ያየን ምንድነው እስካሁን ያየን ስታንዳርድ አውትፑት ዲቫይስ ነው ያየን ከዚህ በኋላ ምናይ ምንድነው ስታንዳርድ ኢንፑት ዲቫይስ ነው standard input device ነው ምናይ so standard input device እንዴት እንጠቀማለን የሚለው ለምሳሌ value እድሜ ስንት ነው ማለት እና እድሜውን ዩዘሩ እንዲያስገባ ቢፈልግ int age የተባለ variable አንድ ቢኖረን አሁን እድሜ ስንት ነው ብሎ እንዲጠይቀው ከተፈለገ see out enter your age below ከዛ እንደዚህ ሲለው አሁን ተመልከቱት ይሄንን ራን ባደርገው ምንድነው የሚለው እሺ interior age 100 ይልና interior age ይላል 100 የሚለው ያው እንትን ስላለ ነው እሱን እናስተካክለው እሺ የት ነው ይቺን እናስተካክላት 100 የሚለው ላይ ሲ አውት እዚች ላይ ለዛን እዚች ላይ ለዛን ኢንድል ስለሌለሽ ነው ሴቭ እናድርግ ራን እናድርገው yes በአዲስ መስመር እንዲመጣልን ማለት ነው ማን እንደጨረሰ 100 የሚለውን እንደጨረሰ ይታያል ኢንተሪየሩ ይጃለ አሁን ኤጂኒ 25 ቢሆን 25 ማስገባት አለብኝ ሶ እሷን የሚቀበለኝ ማን ነው ስታንዳርድ ኢንፑት ዲቫይስ የተባለው ማን ነው ሲን የተባለው ነው ግሬተር ዛን ኤጂን እንዲቀበለኝ ልክ እንደዚህ ነው ማደርገው ሶ ዮር ኤጂ ኢዝ ብሎ ያመጣልኛል ማለት ነው
So debug run ብለን yes እንበለው you enter your age አለኝ ይታያችኋል enter your age 25 ብዬ ባስገባለት አያችሁ 25ን ተቀበለኝ so በዚህ መልኩ input ማስገባት እንችላለን ማለት ነው ሄሎ ምንድነው multiple input እንዴት እናስገባለን የሚለውን እስኪ እንመልከት multiple input የሚባለው ምንድነው ለምሳሌ ከአንድ በላይ input ማስገባት መቻል ነው ለምሳሌ age አስገባሁኝ ለምሳሌ control plus c ብዬ ይሄንን paste ማድረግ ነው interior name ይበል ለምሳሌ age አለ age id ለምሳሌ ይቺን id ብላት ይቺን id ብላት so ይቺ id ብትባል enter int age ብትባል ተመልከቱ ከአንድ በላይ ምን ማድረግን ማስገባት እንችላለን ማለት ነው age enter your age ሲለኝ age enter id ሲለኝ id በዚህ መልኩ ከአንድ በላይ ምን ማስገባት ይችላል ማልቲፕል ኢንፑቶችን ማስገባት ይችላል ማለት ነው ማልቲፕል አውትፑትም ማስገባት ይችላል ማለት ነው enter your id አለኝ እዩት enter your id ሲለኝ ለምሳሌ 1256 አልኩት enter አልኩት enter your age አለኝ age 25 enter ስለው ዘጋ ማለት ነው በዚህ መልኩ ማልቲፕል ኢንፑቶችን ማስገባት እንችላለን ወደ ፕሮግራማችን ማለት ነው so ምንድነው አጠቃላይ በዚህ መልኩ መስራት ይቻላል ማለት ነው ይሄ ምንድነው ዛሬ ያየነው ኢንፑት አውትፑት ያየነው በኢንቲጀር እና በስትሪንግ ማለት ነው so ማኒፑሌተር ምንድነው ምንጠቀመው የሚለውን ማየት መቻል አለብን ላያችሁት ለተረዳችሁት ለገባችሁ ላይክ ኮሜንት ሰብስክራይብ ሼር ማድረጋችሁን ዘንጉ በቀጣይ ይዘን ሌላ በሌላ ፓርት እንገናኛለን መልካም ሰዓት